ناي بمهازنا وستينا بروليج زللا قدس مريم السلام تسمتو مال من مالتنو لجوج كذا غزي جمرو مسمات يشلالو نو بس ستور ادله ما اون ساينس اندارغاغتو كاراتور جمرو يسمال جندر فلويد نيا لچي اني غا متا مال 13 عام سيت الجندر فلويد من مالتنو عند فلكو نو صوتا يميقايرو عند سيت عند وند سفلك ولتونم سفلك دمو صوتا يليلي مال لجين اسك 7 عامت ادمي بالو غزي 9 ادمي لكون كاتوليك ادركوالو የሚል አስተምሮ አላችሁ ሊሰራ እንደሚችል አምናል በበትር በትመታው አይሞትምና በበትር ትመታዋለህ ነፍሱንም ትታደጋለህ ከዚህ የበለጠ ፕሪስክሪፕሽን ወይም ደግሞ መድኃኒት የለም ለልጅ ስንፍና በልጆች በሚቀጡ ጊዜ ባልና ሚስት መስማማት አለበት ኤክሰፕት ያለው አምለጣ የመጣች እናት ነው የነገረች በቃ ልጅን ስለቀጣሁት መተው ልጅ ሊወስዱ ሲሉ አምልጭ ይመጣል ቻችን ልጆቻችን እንዴት እናሳድገው የሚለው ውይይታችን እንደቀጠለ ነው ወደ ዶክተር አንቶኒዮስ ከመሄድ በፊት ልጆች የምንላቸው ከስንት አመት ጀምሮ ያሉ ናቸው ለምሳሌ አንድን ችግኝ ሲተከል ከታች ጀምሮ እየደገፈን ቅጥሉ እንዲያድግ ካላደረግነው ተጣሞ ከሄደ በኋላ እና ተመለስ ቀድመን እንደው ይሰበር ይችላል የሚል ቢሂል አባባል አለና ዶክተር ዝዩ ከዚ አቋያ ልጆች የምንላቸው ከስንት አመት ጀምሮ ያሉት ናቸው አሁን በሚነገረው ርዕስ ዙሪያ ሊገው የሚችሉትና ሊታነሱ የሚችሉት በጣም መሰረታዊ ጥያቄ ነው የጠየቅሽኝ እንግዲህ ለዚህ ነገር መልስ ለማግኘት የሆነ ሳይኮሎጂ መጽሐፍ ወይ የባዮሎጂ መጽሐፍ አይደለም ማየት ያለብን የህይወት ባለቤት የልጆች ባለቤት ፈጣሪ የሆነው አምላካችን እግዚአብሔር ስለዚህ ምን ይላል ከሚለው ነው ምክንያቱም ማናችንም ልጅን አልፈጠርንም ስለዚህ ልጅን ዲፋይን ማድረግ ወይም መተርጎም መብት ያለው እግዚአብሔር ነውና የሚገርመው በመጽሐፍ ቅዱስ ውስጥ በየትኛውም ስፍራ ጽንስ የሚባል ቃል የለም በአዲስ ኪዳንም በብሉይ እና በሚገርም ሁኔታ ልጅ ነው የሚለው በማህፀን ያሉ ልጆች እንደሆኑ ነው የሚናገረውና ለምሳሌ ርብቃ ማህፀን ውስጥ ያዕቆብና ኢሳው ነበሩ እርስ በርስ ይገፋፉ ነበርና እንዳውም nations ወይም ደግሞ ሁለት ህዝብ ነው የተባሉት አይደለም ጽንስ ህዝብ ነው የተባሉት በዛ መልኪያ ነው የተቆጠሩትና ወራዲስ ኪዳንም ስንመጣ በቅድስት ድንግል ማርያም ማህፀን ውስጥ የነበረው ጌታችን ኢየሱስ በኤልሳቤጥ ማህፀን የነበረው መጥምቁ ዮሐንስም ልጅ ነው ኤሌድ በሚል የዕብራይስጡ ቃል የሚታወቁትና ምን ለማለት ነው ልጅነት የሚጀምረው ከዛ ነው በቃ እና ይሄን እውነት የጣልን ጊዜ ነው ብዙ ችግር ውስጥ የገባ ነው ስለዚህ ከዛ ጊዜ ጀምሮ ነው ጥንቃቄው መጀመሪያ ያለበት የሚገርመው የመጥምቁ ዮሐንስና ኤልሳቤጥ ቅድስት ድንግል ማርያምን ለሰላምታ ለመስጠት በሄደች ጊዜ በማህፀን ውስጥ የነበረው ጽንስ ዘለለ ይላል በማጸና ውስጥ የነበረው ልጅ ዘለለ ነው የሚለው ኦሪጅናል ሐሳቡን ሄደን سنመለከት አንዳንድ ትርጉሞች ጽንስ ሊሉት ቢችሉም ግን የተጻፈበትን ኦሪጅናል ቃል ዕብራይስጡን ሄደን سنናይ በማጸና ውስጥ የነበረው ልጅ ዘለለ ነው እንግዲህ የ ቅድስት ማርያምን ሰላምታ ሰምቶ ማለት ምን ማለት ነው ልጆች ከዛ ጊዜ ጀምሮ መስማት ይችላሉ ነው በስድስት ወር አይደለም አሁን ሳይንስ እንዳረጋገጠው ከአራት ወር ጀምሮ ይሰማሉ እና ለዚህ ነው ስለ ልጆች አስተዳደግ ስናወራ ከዛ ጊዜ ጀምሮ መሆን አለበት የምንለው እና ልጆቻችንን ሳቢ በጣም ጥሩ አርጋ አስቀምጣዋለች እና እንዲሁ አንዳንድ ነገሮች ለመጨመር ካልሆነ በስተቀር በጣም ጥሩ ሆኖ ነው የተቀመጠውና ከዛ ጊዜ ጀምሮ ነው አፈርም ማረግ ያለብን
ማለት ማፈር ማለት በቃ ማበረታታት ማጽናት እና ወንድነታቸውን ሴትነታቸውን እንጂ አሁን ማጽን ውስጥ ወንድ ነው ያለው በሚል ሴት ሆና ያለ ማለት ነው። ሴት ሆን ወንድ መሆናን ሳናውቅ በቃ ይግድ ወንድ ልጅ ነው ያረጋስኩት ብላ እናት ያልሆነ አይነት ችግር በልጁ ላይ መፍጠር የለባትም። ምክንያቱም ያ ስሜቷ ያ የምትናገረው ንግግር በነገራችን ላይ ሰው ቃል ትልቅ ፓወር አለው። በሰው ምላስ ህይወትና ሞት አለ። የሚወዷትን ፍሬዋን ይበላሉ ይላል ምሳሌ 18 21 ላይ እና እንደ ምንናገረው ሰው ያንደበቱን ፍሬ ይበላልም ይላል እዛው ምሳሌ ላይ እና የምንናገረው ነገር ተጽኖ አለው። ህይወት ወይንም ሞት ማለትም ማሳደግ ወይም መግደል መፍጠር ወይ መግደል እና ስለዚህ ጥንቃቄ ያስፈልጋል። ወንድ መሆኑን ካወቀን ጊዜ ጀምሮ አሁን ባለው ቴክኖሎጂ ወንድነቱን ማጽናት መቀበላችንን መግለጥ ሴትም ከሆነች ደግሞ ሴትነቷን መቀበላችንን መግለጥ ይሄ ካልሆነ ምንድነው የሚሆነው? ልጁ ከተወለደ በኋላ ወንዱ ልጅ ጀንደር አይደንቲቲ ዲስኦርደር የሚባል ወይንም ጀንደር ዲስፎሪያ የሚባል ችግር ውስጥ ይገባል። ምን ማለት ነው? የጾታዊ ማንነት ግንዛቤ መዛባት ውስጥ ይገባል። ወንድነቱን መቀበል ይቸገራል። ሴቷም ሴትነቷን መቀበል ትቸገራለች እና ከተወለዱ በኋላ ይሄም ማበረታታቱ መቀጠል አለበት። ወንድ ልጅ አባቱ የሚሰጠው የወንድነት ማጽኛ ማበረታቻ ወንድነቱን እንዲቀበል ያደርገዋል። ሴቷም እንደዛው ማለት ነው። ያ ካልሆነ ግን ሴቷም ኮንፊዥን ውስጥ ገባለች እና አሁን ምን ናየው አለማችን ላይ ምን ናየው ቀውስ የመጣው አንዱ በዛ የተነሳ ነውና ተፈጥሯዊ ነው። ወዶ አይደለም ሴታ ሴት ሆኖ ያለው እኮ በውስጡ የታመቀች ሴት ስላለች ነው። ሲወለድ ወንድ ነው እንጂ በስጋው ውስጥ እኮ የተደበቀች ሴት አለች። እሷን በሰርጀሪ እናውጣት በመድኃኒት እናውጣት እየተባለ ትልቅ ወንጀል ስል ወንጀል ማለት ነው። እንዳውም ከወንጀልም በላይ ወንጀል እየተፈጸመ ነው። አሁን ትናንት ምሽት ቁጭ ብዬ እንደዚሁ ለዚሁ ስዘጋጅ አንድ ሁን ብያ አይደለም ያየሁት ግን አንድ ቪዲዮ በአጋጣሚ ተላከ አየሁ አንድ የዋትስአፕ ፕላትፎርም ላይና ከፍቼ ስመለከት አንዲት እናት ልጇን የሆነ የእምነት ተቋም ውስጥ ወስዳ ወንድ ልጅ ነው ግን ሴት ነኝ ብሎ ሴትነቱን መቀበሉን በእነዛ የእምነት አባላት ፊት በቃ ሴትነቱን እንዲያጸድቅ ይዛው ወጣች መድረክ ላይ እና ወንድ ነው ግን በቃ እሷ መርጣለት ሴትነትን ማለት ነው እና ማይክ ሰጣው እኔ ሴት ነኝ ብለህ ተናገር ትለዋለች። እሱ ካንድም ሁለት ጊዜ ሊናገር ተቀብሎ ማይኩን ግን መናገር አልቻለም በቃ አቅም አላገኘም እና በሁለተኛው ጊዜ እንዳውም እኔ ሴት አይደለሁም ብሎ በትንሽ ድምጽ ነው መልሶ የሰጣት። ግን የሚያሳዝነው እናትየው ግን ለነበረው ለተሰበሰበው ልጄ ሴት መሆኑን በዚያው አጋጣሚ አረጋግጥላችኋለሁ ብላ ለሴት ልጅ የሚሰጡ ስጦታዎችን ተቀብላ ወረደች። እንዲህ አይነት ኮንፊዥን ውስጥ የገቡ ስንት ልጆች እየተጎዱ እንዳለ ይሄን በሌላ ሰፊ ፕሮግራም እናወራበት ሆኖ በጣም ብዙ ችግር ውስጥ እየወደቀ ነው እና ይሄ ወደኛ ሀገርም እየመጣ ነው እና እኛም ሀገር ጾታዬ ሴት አይደለም በሂደት ፈልጌ ያገኘሁት ማንነቴ አንዷ ጀንደር ፍሉዊድ ነኝ አለች እኔ ጋር መጣ ማለት 13 አመት ሴት ልጅ ጀንደር ፍሉዊድ ምን ማለት ነው? እንደፈለኩ ነው ጾታዬ የሚቀያየረው አንዴ ሴት አንዴ ወንድ ስፈልግ ሁለቱንም ስፈልግ ደግሞ ጾታዬ ሌለኝ አሁን መሆን የምችልበት ደረጃ ላይ ነው ያለው ኢትዮጵያ ውስጥ እና ሰራበት ቦታ መጣ ማለት ነው። እና እንዲህ አይነት ኮንፊዥን ውስጥ እየተገባ ነው ቀስ እየተባለ ከኛው ሀገር ተሰደደን ብለው የሚሄዱ ደግሞ ውጭ ሀገር ሄደው ይሄው አሁን ነጻነቴን አግኝቻለሁ ባይነሪ ነኝ ብለው የሚናገሩ ደግሞ ቪዲዮም ላይ ያያየን ነው ከቅርብ አመታት ወዲህ ማለት ሁለቱንም ነኝ። እና አሁን ጾታ በነገራችን ላይ አሜሪካ ስቴጂ ካናዳ ስቴጂ what is your preferred pronoun የሚባል ማአት ውስጥ ተገብቷል ማለት አሁን ማይሽ ሴት ነሽ አይደል
منا جن عنچين كمان ناقري بفيت متأييك أمي جمريات إياكي انديت بيه لترش تابلو يتأييك أناك زا what's your preferred pronoun من مالت من مالت نو عنچين أو مبال متفلقي وعنتان أو مبال متفلقي ويستقمو هلتونم نه ويمو هلتونم ما دلهم تابلو تتأييكو يا تلت فوم هلو متأييبت كولي جوستنو مليش انغستي كامباس جوستنو የምነተቁ አምስት ሊሆን ይችላል መስሪያ ቤት ሊሆን ይችላል እና ተሳስተሽ እነሱ በሚመርጡት ካልጠራሽ ያው ፍርድ ቤት ትሄጃለሽ ማለት ነው ወይም ከፍተኛ ችግር ውስጥ ትገቢያለሽ እንዲህ አይነት ኮንፊዥን ውስጥ ተደርሷል ይሄ የት ነው ስር መሰረቱ ሩት ኮዝ የት ነው ያለው ከማጸን ጀምሮ ሊሆን ይችላል እና እንዲህ በመገለል በሪጀክሽን ያደጉ ልጆች ማጸን ውስጥ ነገ በእንዲህ አይነት መልክ ይገለጡና ተፈጥሮ አይኖ ተብሎ ይነገረናል እና እዚህ ላይ ከፍተኛ ጥንቃቄ ያስፈልጋል እና አፈርሜሽን የሚለው ነገር በጣም መሰረታዊ ነገር እንደሆነ ሁለተኛ ፍቅር መስጠት የሚጀምረው ምዛው ነው እንደምንወዳቸው የፍቅር ቃላት መነገር አለበት ሳቢ ነፍሰ ጡር በነበረች ጊዜ ለልጆቻችን ማህፀን ውስጥ የሚያሉ እንደምንወዳቸው እንነግራቸው ነበር ይሰማሉ የናት ድምጽ ለይተው ያውቃሉ ያባት ድምጽ ለይተው ያውቃሉ ማለት አባት እናት የሚለው ኮንሴፕት እንኳን ባይኖራቸው ግን በቃ ኢሳቢን ድምጹን ለስለሚሰሙ ያቁታል እኔም ሁሌ ስለምናገር በአካባቢያቸው ያቃሉና ያንን ምንናገረው ነገር መጠንቀቅ ከማጸን ጀምሮ ያስፈልጋልና ልጆችን ማሳደግ ከዛ ነው የሚጀምረው ሌላው እንግዲህ ልጅነት ከየት ይጀምራል አይደል የሚለውና ሌላው ልጅነት ላይ ልንሰራ የሚገባን ነገር ያው ግብረ ገብን ማስተማር ነውና ግብረገብን ማስተማር ስል ያው የተለያየ እምነት ክፍል ውስጥ ልንሆን እንችላለን አድማጆቻችን ከተለያየ የእምነት ክፍል ሊሆን እንደሚችሉ አምናለሁ እና ግን ሁላችንም እንደ እምነት አስተምሮታችን ልጆቻችንን በግብረገብ ማሳደግ አለብን ማለትም በእግዚአብሔር ቃል ይሄ በጣም ወሳኝ ነገር ነው እና ለሌሎችም ለምናስተላልፍላቸው ነገሮች መሰረትም እሱ ስለሆነ ማለት ነውና ከማህፀን ጀምሮ ልጆች እግዚአብሔርን ቃል እንዲሰሙ ማድረግ አለብን በመዝሙር ሊሆን ይችላል በአንዳንድ ቃል እየተናገረ ሊሆን ይችላል በመባረክ ሊሆን ይችላል ልጆቻችንን ይሄ በጣም ውጤታማ እንደሆነ በእኛም ህይወት ስለያየነው ነው ምን መሰክሩ ማለት አሁን የሆነ ቴክስት ቡክ አጥንተን አይደለም እዚህ መተን እናወራው ሲሰራ ያየነውን ነገር ነው እና እግዚአብሔር ቃል ምን ይላል ምሳሌ ላይ ልጅን በሚሄድበት መንገድ ምራው በሸመገለም ጊዜ ከሱ ፈቀቅ አይልም እና ስለዚህ ከማጸን ጀምሮ ልጅ የተባለውን ተቀብለን ከዛ ጊዜ ጀምሮ እግዚአብሔርን ቃል ያስተማረን ማሳደግ አለብን እና ከተወለዱም በኋላ ለጋድሚም ላይ ያሉ ይሰማሉ መናገር ባይችሉም እግዚአብሔር ቃል ትልቅ ፓወር ትልቅ ኃይል ስላለው ወስጥ የታመቀ ህይወት ስላለው የምንናገረው ያ ቃል ገብቶ ስብእናቸውን በቃ እግዚአብሔራዊ በሆነ መንገድ ይቀርጻዋል ምክንያቱም እግዚአብሔር ቃል የሚሰራ ነው ህይወት አለው ይላል መጽሐፍ ቅዱስ ሁለት አፍ ካለውም ሰይፍ ይልቅ የተሳለ ነው ነፍስን መንፈስን ጅማትንና ቅልጥምን እስኪለይ ድረስ ዘልቆ ይወጋል ይላል ዕብራውያን 4:12 ይሄ በጣም ማከብረው ቃል ነው እንደው እዚህ ስናገረው በትልቅ ፍርሃት ነው እና በመንቀጥቀጥም ነው ምክንያቱም እግዚአብሔር ቃል እኛ እንደምናስበው የሆነ ወረቀት ላይ የተጻፈ ቃል አይደለም ህይወት አለው የሚሰራ ነው እና ስንናገር ልጆቻችን ላይ ከማጸንም ጀምሮ ያ ቃል በሚገርም ሁኔታ ለውጥ ያመጣባቸዋል ስለዚህ ልጆች አስተዳደግ በእግዚአብሔር ቃል የተቃኘ መሆን አለበት ያ ደግሞ ነገ ሲሄዱ ከሱ ፈቀቅ እንዳይሉ ያደርጋቸዋል እና አንድ የእምነት ክፍል ውስጥ ያሉ በካቶሊክ እምነት ውስጥ ያሉ አስተማሪዎች እንደሚሉት አባባል አለ በጣም ስማማበት ማለት ልጅን እስከ 7 አመት እድሜ ባለው ጊዜ 9 እድሜ ልኩን ካቶሊክ አድርገዋለሁ የሚል አስተምሮ አላቸው ሊሰራ እንደሚችል አምናለሁ ለምን ያ እድሜ የፎርሜሽን እድሜ ነው በቃ የመሰራት እድሜ ነውና በዛ ጊዜ የሚተከለው ያንዳንዱ ነገር ለነገ ህይወታቸው መሰረት ይሆናል
نا مجرشة لي من ناقر مفلقو إهم سابي بتناقر تشولاي ياو عزنوت لمستتي هلنو يا ديسيبلينن قدعي أهم بتقام تشلي يتبالي زمن عينت مسلو بزو بيتساب كتاعتن تتوتال لنا بي كتقام دقمو زمن عيا كتاعت زديو تابلو يما توقالو لمسالي فتنو دك دازوراكم ندقنا دقمو مدنو تايم اوت على مستعد ول بتوصلنا درجة قطعة اللي هون ويش لالو إنه ما بتأم تكمل ليش ناتشول مالة سايهون سون يفتر أو زابير بريسكرايب يا درجة ويميززو يقطعة من قد من دنا وكميلونه من نساتي على الدنيا ستاندرد أشين مانوالونه مانوالو ده مو زابير قالونه نا عنده لتلامب ياو السورة سلم من نجار قالوا مالتنا وهينا نمادر جو سامي وشيء بدهم بنديستهولنا إنه على ده كزمنو ايديولوجي هون كزمنو فلسفية هون هي مادة فلسفية الله إنه هي نيا ورجمو يتيني نيا وني تشارلو ميلون إنديا مزازنو تنو بدي لجنة درايسة أنك زيابير وهم لجنة فتارة زيابير بس هو مازانوست يسرع زيابير يا بجاج إخزيابير لسوم ست وتعرف قوي ست إخزيابير عند زيلا هس أنا إنك مقطعت شلات بهلي هين من ناقني هون مثالي مسافة مرافع سوس تراس راسوس تلاينو لجين هس أنا إنك مقطعت شلات بهل ببتر بتمتاو أي موت منا ببتر تمتاو له نفسونم تتعدك عليه كزي بلتا prescription ويمدمو مدانيت يلم لليج سنفنا اكزيابي هيري عززو مدانيت باتري بالا ويم دولا بدولا مكتات ايهي عندبو تابتشاد اللم يتزعفو لمسالي مرافاس راسو استلاي من اندميل لامببو دزيلال باباتر كممتات يميرا الراسو لجونيت علال قدم سابي عالجوني ميازانا نقر فكر مجلج ستوتا مستتار لمن دام زندرو ستوتا لمن ستاتشو نجروش دام مات في يهونو لجو تشاتشنن اندم من وداتشو مجلج يهونو نجروش عالو كاسفر لجان مات اباتشو عالنجن باباتر كممتاتي ميرا راسو لجونيت علال عون ميمكش او من جرمن دنو دولانو لجون يميودد جن تكتو يجسس اول الى سالاس رازتين لحسن دي دمو من الال جيزي تصفى سالج باقي زي ما لازم الجهن قطعه نا ما موتنا ما تشايله قال تقطع الجي موتال بنفسهم بسقام بنفسهم يموتال سلام ما موت مزعف قدوس يورا يزي كلمة يورا سلام نفس قدائنا نا يلي جو تشاتشين زلالة ما تشوراسو ميسارا وبدولا اندهونا من ناكرا المالو دولا بتشال على الكوغن قطعات سنف الناس ينور ما قطعات على الباتش إنسل نيا بهالات شنو استيالو يا قطعات من قدو تشالو فلت إزو مع برر بفلت ما قد قد بربري ما تنزق زقو إن دقن هذا مو ناتوش بما ما سيا نات مالت وي أما مورور إن دقن بابوتي مي ما تو باتو تشالو بكالتشو ما تقلز بتقفي ما تشول ما بكال مالا بدمي زماني مارساو عند نات لجوان ستادر جايهوت فيديو لاي تكارسو عند ترينينج لاي اسكاوني زغن نينيال تنش لجنج ناتو عنديت ياج ولش كامريت كارن دم تدفات زيو كتاماتش ناتي سواست مالا لج طول التناقر تموكرال لما سرده جن بك السون مالا تاتشن عدل لجو تشاتشن تفات سيات افو أرتن بسرعات لما قبابان يهين تفات عاد فتشال يهين تفات عاد فتهال كزيتا نسا تكت قال تكت قالش تبلو بسرعات بك دولا مالت يميان من أقرلو اندي أما تشو تدرقو يكرفالو مالت اني تقرفيني أدقوت يو منم عباتي ما كبروا بهوتي على ولا جاب باتي أتونتوني استكلا ماريم بدم بارجو قرفوني لتارجو مالي السوق جالس هون غورا بيتم قرفوني أكل
እንዲህም ሆነን ያደግነው እንደው ይሄንን ዘመን ይመልስልን ጎረቤትም ስለ ጎረቤት ልጅ የሚጠነቀቅበት ዘመን ነበር እና ሰው ይሆን ነው በዱላ እና ይሄን ያዘዘው ደግሞ እግዚአብሔር ነው ፕሪስክሪፕሽኑ መድኃኒቱ እንደ ሐኪም ልናገር ስለዚህ ይሄ ነገር መመለስ አለበት ልጆቻችን ከተቀጡ በኋላ አንተም ማትረባ ምናምን ብለን ሳይሆን በቃ ቅጣታቸውን በለም ከሰጠን በኋላ አቅፈን እንደምንወዳቸው እንነግራቸዋለን የሚያዝኑበት የሚያለቅሱበት ጊዜ ይኖራል ግን መኝ በልጆቻችን ስለያየ ነው መተው ሊያቅፉሽ ሁሉ ይችላሉ እንኳን ቀጣይ ብለው ማለት ነው ይዛኑ ጊዜ ወይም ደግሞ ቆይተው ባልቀጣ ኖሮኮ እዚህ ደረጃ አልደርስም ብለው ሁሉ ሊመሰክሩ ሁሉ ይችላሉና በዚህ ሁሉ መንገድ ነው ልጆቻችንን እናሳድገውና በእንቁላሉ ጊዜ መቀጣሽ የሚለው እስቲ ነውና ያ ልጅ እንግዲህ እንቁላል በሚሰርቅ ጊዜ እናትቱ እንቁላሉን እየተቀበለች የቀቀለች ታበላው ነበር ይመስለኛልና በኋላ ግን የከፋ ነገር አይ ቲንክ በሪሰርቆ ይሆን አዎ ተያዘና ለስቅላት ተፈረደበት እና እናት በቃ ያዙ ሊቀቁኝ ብላ ስታለቅስ እሱ እዛ ጋ ቆሞ የተናገረው ነገር እንደሆነ ያው ከልጅነት ጀምሮ የሰማነው ነገር ነውና እውነት ነው በትንሿ ነገር ያልተቀጣ ያደገ ነው የሚሄደው ባህሪ በዚህ መልክ ነው የሚቀረጸውና አንዱ ኔጌቲቭ አፈርሜሽን ወይም ደግሞ በጊዜ ያልሆነ ነገር ማለት በጊዜ መፍትሄ ያልሰጠነው ነገር ምንድነው የሚታሰበው በልጆች አእምሮ ለካ ልክ ነው አባቴ አፕሩቭ አድርጎታል እናቴም አፕሩቭ አድርጎታል እዚህ ላይ አንድ ሁለት ነጥቦች ልጨምር ከይቅርታ ጋር የምትጨምሪው ነገር ይኖራል ምንድነው በልጆች በሚቀጡ ጊዜ ባልና ሚስት መስማማት አለበት ኤግዛክትሊ ይሄን ነበር ልጨምረው ያሰብኩት ነው እና ያው ሳቢም በዚህ ሐሳብ የተስማማች ነው ማለት ልትናገር የነበረው ነገር ነውና ልጆች በሚቀጡበት ጊዜ ሁለት ሐሳብ በባልና በሚስት መካከል ወይ በአባትና በእናት መካከል እንዳለ ልጅ ካየ ያ ራሱ ትልቅ ክፍተት ይፈጥራል በልጆች አስተዳደግ ላይና አንድ አቋም ይዘን እንደምንቀጣ ልጆች ማወቅ አለባቸው እና ይሄ በደንብ እንዲሰመርበት ነው ስለዚህ ወላጆች ልጆችን ወደ መቅጣት መመለስ አለብን አንዳንዶች ወላጆች ራሳቸው ተቀጥተው ያላደጉ ከመሆናቸው የተነሳ ወደ ትዳር ከገቡ በኋላ ይሄ በጣም ልቅ የሆነ የልጅ አስተዳደግ የሚያሳድጉና በኋላ ልጆቻቸው ከቁጥጥር ውጪ ወጥተው በጣም ችግር ውስጥ ወድቀው ያለቀሱ ያሉት ከዛ የተነሳ ነውና የትልቁ ሴታችን ነው ባህላችን ውስጥ ልጆችን ቀጥቶ ማሳደግ ከመጽሐፍ ቅዱስ የወረስነው ግብረ ገባዊ ሴታችን ነው አንድ የመጨረሻ ምናልባት እዚህ ጋር ቅጣቱ ላይ መጨመር የምፈልገው የወላጅን አንድነት ዩኒቲን የምንገልጽበት መንገድ ነው ያው ኮንስታንትሊ ልጆችን መቅጣት መስመር ላይ እንዲሄዱ ማድረግ ቀደም ማቅናት ዘመናቸውን ማቅናት ጭምር እንደሆነ ታሳቢ ተደርጎ ልጆችን መቅጣት በቃ ተከክለኛ ነገር ነው እና ስንቀጣ ግን እናት መደበቂያ መሆን የለባትም አባትም መደበቂያ መሆን የለበትም እናትም ራሱ ጥፋት በመታገኝበት ጊዜ ቆይ አባት ይምጣ ማታ ነው ማታ አባት ይምጣ የሚለው ነገር ቤተሰብን የሚከፍል ልጁ ላይ የምን የሚፈጠረው ኢሜጅ እናትየው ጥሩ አባት ቀጪ እናትየው አፍቃሪ ሆና ለመታየት የሚደረገው ነገር ተዳሩን በራሱ ያናጋል ቤትን ያፈርሳል እና ከልጆች በፊት የነበረ ተዳር ነው መቀጠልም ከልጆች በኋላ ያለበት ተዳር ነው ተዳር ልጆች ተዳርን ለማፍረስ በርና እድል ሊያገኙ ከቶ አይገባቸው ሰርድ ፓርቲ ሆነው ሊመጡ ወደ ተዳር ቀደም እንዳልነው ሶስት ጉልቻ ነው እግዚአብሔር እናት እግዚአብሔር አባትና እናት ልጆች የሚል ነገር የለውም እዚህ ጋር ፋሚሊ ውስጥ ልጆች ሊኖሩ ይችላሉ ጉልቻው ግን ሶስት ነው ከሶስት አይደለም ስለዚህ ቅጣት ብዙ ጊዜ ቅጣት ተዳርን ሲያፈርስና እሱኮ እሱ ይቀጣል እሷ ትቀጣል እሷ ክፉ ነች እሱ ደግ ነው እና ለልጆች እንዲህ አይነት ማሳያ
በቤተሰብ ውስጥ ሊቀመጥ አያስፈልግም። ሁሉ ጊዜ ዩኒቲያችንን አንድነታችንን በባልና በሚስት መካከል ያለውን መጠበቅ በጣም አስፈላጊ ነው። ምክንያቱም እነሱ ይሄዳሉ የራሳቸው መንገድ ይሄዳሉ ምን ቀረው እኔና ባሊን። ስለዚህ ያንን ዩኒቲ ሁሉ ጊዜ እንዳበበ ሆኖ እንዲቀጥል ማድረግ በጣም አስፈላጊ ነው። አዎ በጣም ጥሩ አርጋሳብ ያቀርባለች እና አሁን በመራቡ ዓለም ያለውን ተግዳሮት ማሳየት ፈልጌ ነው እና ይሄ ወደኛ ሀገር ነገ ከነገ ወዲያ ዘመናዊነት መስሎ መጥቶ እኛንም ቆልፎ እንዳይዘን ከፍተኛ ጥንቃቄ ማድረግ አለብን። ያው በእግዚአብሔር ቃል እውነት ላይ ተመስርተዋል ብለን ምንላቸው ምሳሌ ይሆኑናል ብለን እናስባቸው ነበር ሀገራት አሁን ያንን ሴት ጥለው በዘመናዊነት ስም ብዙ ጥፋት ውስጥ ገብተዋል። በተለይ ልጆችን በማሳደግ ጉዳይ ልጅሽን አሁን አሜሪካም ሆነ አውሮፓ ካናዳ ብትሄጂ ልጅሽን ሴት መሆን አማረኛ ያለው ወንድ ልጅ ታዩ መግረፉን ታዩ እሱም ይታሰብ አይደለም። በቃ ሴት ልጅሽ መጣ ወንድ ለመሆን ወስኛለሁ 13 አመት ሴት ልጅሽ ማለት ነው መጣ ወንድ ለመሆን ወስኛለሁ ብላስት ነግርሽ ለምን እንዲህ አሰብሽ ይሄ ትክክል አይደለም ብለሽ ከተቆጣሻት ፍርድ ቤት ትቀርቢያለሽ። ይሄ እውነተኛ ታሪክ ነው መነግርሽ። አንድ አባት ፍርድ ቤት ይቀርባል ስለ ተቆጣ ሴት ልጅውን ማለት ነገ ኢትዮጵያ ውስጥ ይሄን ማየት እንፈልጋለን ወይ ብዬ ለክብራን አድማጮቻችን ጥያቄውን ማቅረብ እፈልጋለሁ። ለምን አሁን በርዳታ ስም በትብብር ስም ፖለቲካ ጫና እየመጣብን ያለው ነገር ይሄ ስለሆነ ይሄን እንድንቀበል ከፍተኛ ጫና እንደ ሀገር እየደረሰብን እንዳለ ማወቅ ያስፈልጋልና ከዚህ የተነሳ ትልቅ ጦርነት ውስጥ ነው ያለነውና አሁን ልጆችን አሜሪካ ውስጥ የሆነ ነገር ካደረክሽ በቃ 911 የሚባለውን ቋንቋ ገና አፍሳይፈቱ ነው የሚለምዱትና ይጠራል ፖሊስ ይወሰዳል ልጅ። አውቃለሁ አንድ ታሪክ አባት ሴት ልጅን ቀጣ ያለ ወላጅ ፈቃድ ቦይፍሬንዷን ቤት ይዛ ስለመጣች ደወለች መተወሰዷት እንግዲህ ከአፍሪካ የሄደ ወላጅ ነው ኢትዮጵያ አይደለም በርግጥ እና አሁን ልጅ የት እንዳለች አያውቅም። በቃ ሌላ ስም ተሰጥቷት ሌላ ስቴት ተወሰደው በራሷ እና መተው ይወስዳሉ። ጀርመን ይሄን እንደሚያደርጉ ከእናት አንደበት ሰምቻለሁ። አምለጣ የመጣች እናት ነው ነገረች። በቃ ልጅን ስለቀጣሁት መተው ልጅን ሊወስዱ ሲሉ አምልጬ መጣሁ ከስዊድን ከኖርዌይ። እና ይሄ ነገር ነገ ከነገ ወዲያ እኛ ጋር ከመጣ ያፈርሰናል። ምክንያቱም በቃ ቤተሰብን ህብረተሰብን ለማፍረስ ሆን ተብሎ የተሰራ ሴራ ነው። እግዚአብሔራዊ ያልሆነ አካሄድና ከዚህ መጣበቅ አለብንና ልጆቻቸውን ለመቅጣት ከአሜሪካ እዚህ የሚመጡ ወላጆች ገጥመውናል ማለት ለመቅጣት ማለት ቀጥቶ ለማሳደግ ከዛ ገርተው ትንሽ ሻል ሲሉ ይዘው የሚሄዱና ይሄን ነው ወይ ምንፈልገው እና አይ ቲንክ ገና ተስፋ ሳለ ስለሚል ቅዱስ መጽሐፍ ማለትም ሳይጎረምሱ ነገ ተነስተው እኛን መማታት ሳይጀምሩ ይሄም በዛ ውስጥ አለና ልጆች ወላጆቻቸው መምታት የጀመሩበት ምልክቶች ኢትዮጵያ ውስጥ በስፋት እየታዩ ተቀጥተው ስላላደጉ እና አባትናትን አክብር የሚለው መጽሐፍ ቅዱሳዊ ትዛዝ በመድር ላይ እድሜ እንዲረዝም የሚለው መጽሐፍ ቅዱሳዊ ትዛዝ ተረግጦ ነው አሁን ትውልድ ያለ እድሜ እየረገፈ ያለውና አይ ቲንክ ይሄ ነገር በደንብ ሊሰመርበት ሊተኮርበት ይገባል ማለት ነው። እጅግ በጣም አመሰግናለሁ። ያነሳነው እርስ እጅግ በጣም ትልቅ ነው። በዚህች በንግግራችን የሚቋጭ አይደለምና ወላጆች ራሳችን እንደባጭሩ በትንሹ ስንነሳ ትምህርት ቤት እንኳን ልጆቻችን ሄደን ለምን ልጅ ተመጣ መምታት መብት የለህም እያልን ከመምህራኖች ጋር ካለቆች ጋር የምንጣላበት ጊዜ ነው ያለውና ለዛሬ እዚህ ይብቃል። በሚቀጥለው ጊዜ መልካም ፈቃዳችሁ ከሆነ ነው ይህንን ሀሳብ እዚህ ጋር ማቆም ሌላ ጊዜ ተገናኝተን እናወራለን።
አዎ እግዚአብሔር ቢፈቅድና ብንኖር እናደርጋለን። እሺ ወደ ተመልካቾቻችን ውይይታችን የመጀመሪያው ክፍል ይሄንን ይመስል ነበር። በቀጣይ ደግሞ አሁንም ራስዎን እርሱ በመያዝ ልጆቻችንን እንዴት እናሳድጋቸው የሚለው ሐሳብ በማንሳት ከመምህራን አንጻር፣ ከጎረቤት አንጻር፣ ከሀገር አንጻር ሁሉንም ነገር በመዳሰስ እንደገና በፊት የነበረውን ባህላችን፣ ስርዓታችን፣ አያቶቻችን፣ አባቶቻችን እንዲሁም እኛ አሁን ያለነው ያደግንባቸው መስመሮች እንዴት ነው ልጆቻችን ላይ የምንዘራው የምናመጣው የሚለውን ነገር ደግሞ ድጋሚ እንወያይበታለን። እናንተም ሐሳብ አስተያየቶቻችሁን ኮሜንት ላይ አስፍሩልን። በድጋሚ እናንተም ጥያቄዎች በመያዝ ለጥያቄዎቻችሁ ምላሽ ለመስጠት እንግዶች ቃል ገብተዋል ቃል ገብታችኋል። ስለዚህ ጥያቄዎቻችሁን፣ ሐሳቦቻችሁን፣ አስተያየቶቻችሁን ኮሜንት ላይ አስፍሩልን። ለዛሬው በዚህ አበቃን። መልካም ጊዜ ይሁንልን። እንግዶች ጥላችን አክብራችሁ ስለመጣችሁ ስለተወያየን ሐሳባችሁ የእናንተንም የህይወት ልምድ ስላካፈላችሁን እጅግ በጣም አመሰግናለሁ። በተመልካቾች ስም አመሰግናለሁ። እኛም ስለጋበዝሽን እጅግ አድርገን እናመሰግናለን። እንግዲህ ያው በሌላ ጊዜ እንደ እግዚአብሔር ፈቃድ ደግሞ መልሰን ለመገናኘት ፈቃደኞች ነን፣ ደስተኞችም ነን። የተነሳው ጉዳይ በጣም ሰፊ ስለሆነ በዚህም ያልቅ አይደለም። ያው እስማማለሁ። እና ስለጋብሽ እናመሰግናለን። ቀድሜና ጤና ይስጥልን።